በአማራ ህዝብ ላይ ዘግናይ ጥቃት እየፈጸመ ያለውን አሸባሪውን የትግራይ ወራሪ ኃይል ለመመከት እስከ አስተሳሰቡ ለመቅበር ቆርጠን ተነስተናል ሲሉ የአማራ ብልጽግና ጽህፈት ቤት ኃላፊ አቶ ግርማ የሺጥላ ገለጹ። ህዝቡ የክተት ጥሪውን በመቀበል ከደጀነነት እስከ ግንባር መሰለፍ ያሳየው አጋርነት አጠናክሮ እንዲቀጥልም ጥሪ አቅርበዋል። ስማቸው ሽቴ አሸባሪው የትግራይ ወራሪ ኃይል ንጹሃንን እየጨፈጨፈ ሀብትና ንብረት እየወደመና እየዘረፈ በአማራ ክልል የሚያካሄደውን የጥፋት ጉዞ ቀጥሏል። የአማራ ህዝብም የተቃጣበትን የህልውና አደጋ ለመመከት ከኢትዮጵያ የቁርጥ ቀን ልጆች ጋር በመናበብ የሽብር ቡድኑን እየተፋለመው ይገኛል። ሽብርተኛው የትግራይ ወራሪ ኃይል ከጫካ ምስረታው ጀምሮ የአማራን ህዝብ ዝቅ በማድረግ ኢትዮጵያን የመበዝበዝ ፍላጎቱን አሁንም ድረስ እየተገበረ መሆኑን ከአማራ ሚዲያ ኮርፖሬሽን ወቅታዊ ዝግጅት ጋር ቆይታ ያደረጉት የአማራ ብልጽግና ጽህፈት ቤት ኃላፊ አቶ ግርማ የሺጥላ ገልጸዋል። ይሄ ሴራ በአማራ ህዝብ ላይ በየትኛውም መንገድ ዝቅ አድርጎ ራሱን እንዲመለከት ለማድረግ በሞራሉ ላይ ለመረማመድ የሚያስችሉ የፕሮፓጋንዳ ስራን ጨምሮ የጦርነቶች ከፍቶብናል። በዚህ ጦርነት የአማራን ህዝብ ብቻ ሳይሆን እንስሳትን ጭምር ለመበቀል አልሞ የሚሰራ ከፍተኛ የሞተ አስተሳሰብ ይዞ የሚንቀሳቀስ ኃይል ነው። አሸባሪውና ወራሪው ቡድን በአማራ ክልል ወረራ በፈጸመባቸው አካባቢዎች የውጭ ወራሪ ኃይሎች ከፈጸሙት በደል የከፋ በጭካኔ የተሞላ ግፍ እየፈጸመ መሆኑን የገለጹት አቶ ግርማ የጥፋት ጉዞውን በመግታት ህልውናውን ማክሰም የትግላችን መዳረሻ ነው ብለዋል። ህሊና የሚሰቀጥጡ በርካታ በደሎችን ፈጽሞብናል። ይህንን በደል ደግሞ ተሸክመንም እየቀጠልን አይደለም። መመከት አለበት። እንዲመከት ደግሞ ይሄ ጠላት እስከ ወዲያኛው መደምሰስ አለበት። በአማራ ክልል ህወሓትን መደምሰስ ትርጉሙ ኢትዮጵያን አለማስነካት፣ ከዚህ በኋላ አማራ የሚባለውን ህዝብ ዳግም በጠላትነት ጦርነት ለማካሄድ የሚያስብ የትኛውም ከየትኛውም የዓለም አቅጣጫ ሊመጣ የሚችለውን ኃይል ደጋግሞ እንዲያስብ፣ አይቻልም ብሎ እንዲያምን፣ እነዚህ ሰዎች ጀግንነታቸው ጥንት ብቻ ሳይሆን ዛሬም አለ ብሎ እንዲማርበት ማድረግ የሚያስችል ጠላትን የመደምሰስ ስራ ይሰራል። የአሸባሪውን የትግራይ ወራሪ ኃይል ጥቃት ለመመከት የአማራ ክልል መንግስት የመጨረሻ የክተት ጥሪ አቅርቧል። ህዝቡ ለክተት ጥሪው ፈጣን ምላሽ በመስጠት ከደጀንነት እስከ ግንባር መሰለፍ የደረሰ አጋርነቱን አሳይቷል። ህዝባዊ ማዕበሉን በላቀ መሪነት በማገዝ ድላችንን ቅርብ እናደርገዋለን ብለዋል አቶ ግርማ። ምንም አይነት መነሳሳት ቢኖር በሚሊየን የሚቆጠር ካልተደራጀ ኃይል ይልቅ በሺዎች የሚቆጠር የተደራጀ ኃይል ያሸንፋል። ስለዚህ በእኛ በኩል ይህን ህዝብ አደራጅተን የመምራት ኃላፊነት እኛ ላይ የወደቀ ነው። ህዝቡ ልጆቹን መርቆ ለመስዋዕትነት ከሰጠ፣ ህዝቡ ያለ የሌለ ሀብቱን ለህልውና ትግሉ ከሰጠ አደራጅቶ መምራት የኛ ኃላፊነት ነው። የሚፈለገው የትግል መንገዳችን ጠላት በገባበት ቦታ ሁሉ እንደ ረመጥ እሳት ሆነን አቃጥለን በመጨረስ በዚሁ በተደፈረው መሬታችን በተደፈረው ማንነታችን አካባቢ የገባውን ጠላት የመደምሰስ ሙሉ መብት አለን፣ ሙሉ አቅም አለን። የተጀመረ ነገር አለ። ይሄ የተጀመረ ነገር ባጠረ ጊዜ ወደ ውጤት ይለወጣል። በጣም እርግጠኛ ነን፣ እናሸንፋለን። ህዝብን በማነቃነቅ በአማራ ክልል ወረራ የፈጸመውን አሸባሪ ቡድን ወደ መቃብር ለማውረድ ህዝቡ እያደረገ ያለውን ሁለገብ ድጋፍ አጠናክሮ እንዲቀጥልም ጥሪ አቅርበዋል። ጠላት ከኛ ዘርፎ ከሚያደርገው በላይ በተለያዩ አካላት ተደግፎ ስራውን ይሰራል። የበለጠ እያመከን ያለ ነገር ቢኖርም እስከ መጨረሻው ጠላትን ለመደምሰስ ከፍተኛ የሆነ የስንቅና ትጥቅ ድጋፍ ያስፈልጋል። በዚህ በኩል ልጆቹን መርቆ ከመስጠት ባሻገር ግንባሩን ከማጠናከርና ለፕሮፓጋንዳ ለሐሰተኛ ፕሮፓጋንዳ ላለመጋለጥ ከሚሰራውና ውስጣዊ ሰላሙን ለማጠናከር ከሚሰራው ስራ ጎን ለጎን የስንቅና የትጥቅ አበርክቶቱን በላቀ ደረጃ ተደራጅቶ እየሰራ ነው ያለው። ግን አጠናክሮ እንዲቀጥል እንፈልጋለን።